እኛ ሰዎች በምናድግበት ጊዜ ከተወለድን ጀምሮ አዋቂ እስክንሆን ድረስ የተወሰኑ ለውጦች ይታያሉ አይደለም? ሰውነታችን ላይ ቁመታችን ይጨምራል፣ ክብደታችንም ይጨምራል እናድጋለን። ነገር ግን የመዋቅር ለውጥ ወይንም የሰውነት ስትራክቸር ለውጥ ብዙም የለም አይደለም? አሁን ይሄ ህፃን ሁለት እጅና ሁለት እግር ነው ያለው፣ አዋቂውም ሁለት እጅ ሁለት እግር ነው ያለው። አስር እጅ ጣት፣ አስር እግር ጣት፣ እዚህም አስር እጅ ጣት፣ አስር እግር ጣት፣ አንድ ጭንቅላት፣ አንድ ጭንቅላት። ስለዚህ በምናድግበት ጊዜ ሰውነታችን ይጨምራል በመጠን፣ ነገር ግን የሚቀየር የሰውነት መዋቅር የለንም አይደለ እንዴ? ሌሎች እንስሶችም እንደኛ እንደ ሰዎች ነው የሚያድጉት፣ ሲወለዱ ትንሽ ሆነው፣ ነገር ግን የሰውነት መዋቅራቸው ወይም መልካቸው ከአዋቂው መልካቸው ጋር ተመሳሳይ ነው። ነገር ግን ማደግ ይኖርባቸዋል ያንን መልክ ለመያዝ። የተወሰነ ትንሽ ለውጦች ሊኖሩ ይችላሉ እንጂ ትልቅ የሆነ የመዋቅር ወይም የስትራክቸር ለውጥ ወይም የሞርፎሎጂ ለውጥ አናይም። ነገር ግን ኢንሴክቶች ይለያሉ። ኢንሴክቶች የሚለዩት በሚያድጉበት ጊዜ የተወሰኑ ኢንሴክቶች በአጠቃላይ የመቀየር ባህሪ ያላቸው ምንም አይመስሉም። የፃን ኢንሴክትና አዋቂ ኢንሴክቱ ምንም አይመሳሰልም። አንዳንድ ኢንሴክቶች ደግሞ እንደኛ እንደ ሰዎች በመጠን ብቻ የሚቀየሩም አሉ። ይህ ለውጥ ሜታሞርፎሲስ ይባላል። እና ሁለት አይነት ሜታሞርፎሲስ ነው ያለው። ኮምፕሊት ሜታሞርፎሲስ ወይንም ሙሉ ለሙሉ ሜታሞርፎሲስ የሚታይበት ወይም ሙሉ ለሙሉ የአካል ለውጥ የሚታይበት ወይንም ኢንኮምፕሊት ሜታሞርፎሲስ ወይም ሙሉ በሙሉ ሜታሞርፎሲስ የማይታይበት። አሁን እነዚህን ሁለት የኢንሴክት የአስተዳደግ ሂደትን እናያለን። መጀመሪያ ኮምፕሊት ሜታሞርፎሲስን እንመልከት። በኮምፕሊት ሜታሞርፎሲስ ውስጥ አራት ዋና ስቴጆች አሉ ወይንም ደረጃዎች አሉ። የመጀመሪያው ደረጃ ኤግ ስቴጅ ይባላል፣ ማለትም እንቁላል ስቴጅ ነው። ሁሉም ኢንሴክት እንቁላል ይጥላልና ከእንቁላል ነው የሚወለዱት እና በኤግ ስቴጅ ጊዜ እንቁላል አለ ማለት ነው። የሚቀጥለው ስቴጅ ደግሞ ላርቬ ስቴጅ ይባላል። ላርቬ ስቴጅ ከእንቁላል የሚፈለፈሉት ትናንሽ ትል የሚመስሉት እንስሶች ናቸው። አንዱ ላርቫ ሲባል ከአንድ በላይ ሲሆኑ ደግሞ ላርቬ ይባላሉ። በላርቬ ስቴጅ ኢንሴክቶቹ በጣም ይንቀሳቀሳሉ እና ምግብ ፍለጋ ላይ ናቸው። በጣም ይበላሉ በዚህ ስቴጅ ላይ እና በጣም ያድጋሉ፣ በመጠን ያድጋሉ። ትዝ ይላችሁ እንደሆነ ኢንሴክቶች የውጫዊ ሽፋን አላቸው። ያም ውጫዊ ሽፋን ኤክሶስኬሌተን ይባላል፣ ወይንም የውጫዊ ስኬሌተን። ከኪውቲክል ነው የሚሰራው ብለን ነበረ። ይሄ የውጫዊ ሽፋን ዋና ስራው ኢንሴክቱን መጠበቅ ነው ከጉዳት። እናም ይሄ ላርቬ በሚያድግበት ጊዜ ይሄ ውጫዊ ስኬሌተን መነሳት አለበት። ምክንያቱም እንደ ልብስ ብላችሁ አስቡ። እናንተ ልጆች እያላችሁ የምትለብሱት ልብስና አሁን ደግሞ ካደጋችሁ በኋላ የምትለብሱት ልብስ ይለያያል አይደል? ባደጋችሁ ቁጥር ልብሳችሁ መቀየር አለበት። ምክንያቱም ሰውነታችሁ ይጨምራል፣ ልብሱ ይጠባችኋል። ስለዚህ ከፍ ያለ ልብስ ማድረግ አለባችሁ። ኤክሶስኬሌተንም እንደዛው ነው። ላርቬው ምግብ እየበላ ባደገ ቁጥር ኤክሶስኬሌተኑን ከሰውነቱ ላይ ያነሳውና ሌላ አዲስ ኤክሶስኬሌተን ለአዲሱ ሰውነቱ ይሰራል። ይሄ ሂደት ሞልቲንግ ይባላል። ሞልት ማለት ገፎ ማንሳት ማለት ነው። ሞልቲንግ ይባላል ይሄ ሂደት። ላርቬው ብዙ እንቅስቃሴ ስለሚያደርግ በዚህ ስቴጅ ውስጥ አክቲቭ ስቴጅ ይባላል። ያው አክቲቭ ማለት በጣም እንቅስቃሴ የበዛበት ስቴጅ ማለት ነው። ከላርቬው ስቴጅ በኋላ ይሄ ላርቬው በጣም አድጎ ከወፈረ በኋላ ፒፓ የሚባል ስቴጅ ውስጥ ይገባል።
በፒፓ ስቴጅ ጊዜ ላርቬው በሃር ወይንም በሌሎች ነገሮች በመጠቀም እራሱን ይሸፍናል እንደዚህ። በዚህ ስቴጅ ውስጥ ላርቬው እንቅስቃሴ ስለማያደርግ ኢንአክቲቭ ስቴጅ ይባላል፣ ወይም እንቅስቃሴ የሌለው ስቴጅ። እንቅስቃሴ ባይኖርም በፒፓ ውስጥ ብዙ ብዙ የአካል መዋቅር ለውጦች እየተካሄዱ ነው ያሉት። የላርቬው በውስጡ ያሉት ኦርጋኖች እየተቀያየሩ ነው ያሉት። እናም እንደ ኢንሴክቱ 2 ሳምንትም ሊቆዩ ይችላል እዚህ ውስጥ፣ ወይንም የተወሰነ ወራትም ሊቆይ ይችላል በፑፓ ስቴጅ ውስጥ። ከፑፓ ስቴጅ በኋላ ደግሞ አዳልት ስቴጅ ወይንም የአዋቂ ስቴጅ ይኖራል። ከፑፓ ውስጥ ዋናው ኢንሴክት ወይም አዋቂው ኢንሴክት ወይም አዳልት ኢንሴክቱ ይወጣል። አዳልቱ ኢንሴክት ክንፍ ይኖረዋል፣ እግሮች ይኖሩታል። እና ለኢንሴክት ደግሞ ዋነኛ የሆነው የአካል ክፍሎቹ ሄድ፣ ቶራክስ እና አብዶሚንም ይኖሩታል። ኮምፕሊት ሜታሞርፎሲስ የሚያከናውኑ ኢንሴክት ጥሩ ምሳሌዎች አንደኛው ቢራቢሮ ሲሆን፣ የቢራቢሮ ላርቬ ስቴጅ አባጨጓሬ ነው። አባጨጓሬ በእንግሊዝኛ ካተርፒለር ይባላል። የፑፔ ስቴጁ ደግሞ ክሪሳሊስ ይባላል። አዋቂው ቢራቢሮ ደግሞ በተርፍላይ ይባላል። ሌላው ጥሩ ምሳሌ ለኮምፕሊት ሜታሞርፎሲስ ደግሞ ዝንብ ነው። የዝንብ እንቁላል ይሄንን ይመስላል። አብዛኛውን ጊዜ ዝንብ ወይም ዝንቦች እንቁላላቸውን የሚጥሉት የተበላሸ ምግብ ወይም በተለይ የተበላሸ ስጋ ላይ ነው እና እንቁላሉ ሲፈለፈል ወይም በእንግሊዘኛ ሃች ካደረገ በኋላ እንደዚህ አይነት ላርቬ ነው ያለው። ልብ ብላችሁ አይታችሁ ይሆናል የተበላሸ ወይም የተጣለ ስጋ ላይ የሚንቀሳቀሱ ነጫጭ ትሎች ብዙ ጊዜ የዝንብ ላርቬዎች ናቸው። እና የዝንቡ ላርቬ በጣም አክቲቭ ነው፣ ይንቀሳቀሳል፣ ምግብ በጣም ይፈልጋል። የሚፈለፈለው ምግብ ያለበት ቦታ ላይ ስለሆነ በጣም ይበላና እየተለቀ ይሄዳል። እንደዚህ አሁን 3 መጠኖች ታያላችሁ፣ ትንሽ፣ መካከለኛና ትልቅ። እና ላርቬው እየበላ ነው እንደዚህ ትልቅ የሚሆነው። ከአንድ ስቴጅ ወደ ሌላው ስቴጅ ወይንም ከአንድ ላርቬ መጠን ወደ ሌላው በሚሄድበት ጊዜ ቅድም እንደተነጋገር ነው ከላይ ያለውን ኤክሶስኬሌተኑን ያነሳና ወይም ይገፍፍና አዲስ ኤክሶስኬሌተን ይሰራል። ይሄ ሂደት ሞልቲንግ ይባላል። ስለዚህ ይሄ ላርቬ ቢያንስ 2 ጊዜ ሞልት አድርጎ ነው እንደዚህ 3 መጠን ሊደርስ የቻለው። ከዛ ትልቅ ላርቬ ከሆነ በኋላ ላርቬው ጥቅልል ብሎ የራሱን የሆነ ሽፋን ፑፔ ይሰራል እና እዚህ ፑፓ ውስጥ ቆይቶ ብዙ ለውጦች በውስጡ አድርጎ ከተወሰነ ጊዜ በኋላ ሲወጣ ዝንብ ሆኖ ባለ ክንፍ፣ ጭንቅላት፣ ቶራክስና አብዶሚን ያለው አዳልት ወይም አዋቂ ዝንብ ሆኖ ይወጣል ማለት ነው። እዚህም ማየት ይቻላል በፑፓ ውስጥ ያለው ወይም የሚካሄደው ሂደት። እዚህ ጋር ፑፓ ውስጥ ያለው መጀመሪያው ላርቫ ይሄን ይመስላል። ከዛ ቀስ በቀስ የሞርፎሎጂ ወይንም የመዋቅር ለውጦቹ እንደዚህ ይመስላሉ። ታያላችሁ ቀስ በቀስ ጭንቅላት፣ ቶራክስን፣ አብደሙኑ ሲለያይ፣ አይን በደንብ ሲወጣ፣ እግሮቹና ክንፎቹ መሰራት ሲጀምሩ፣ ቀለሙ ሲቀየር፣ መጨረሻ ላይ አዋቂው ዝንብ እዚህ ጋር ተደርሶ ታዩታላችሁ። ስለዚህ ይሄ ሁሉ ለውጥ የሚከናወነው በዚህ በፑፓ ውስጥ እያለ ነው። የፑፓ ስቴጅ ላይ ይሄ ሁሉ ለውጥ የሚከናወነው። ምንም እንቅስቃሴ ስለሌለ ኢንአክቲቭ ተብሏል። ነገር ግን ብዙ ለውጦች እየተከናወኑ ነው ያለው። አሁን ደግሞ ኢንኮምፕሊት ሜታሞርፎሲስን እንመልከት። በኢንኮምፕሊት ሜታሞርፎሲስ ውስጥ የኤግ ስቴጅ አለ፣ ነገር ግን የላርቬ ስቴጅ የለም። በላርቬ ፋንታ ከእንቁላሉ
ሃች ወይንም ተፈልፍለው የሚወጡት ትናንሽ ኢንሴክቶች ከአዋቂው ኢንሴክቶች ጋር በጣም ተመሳሳይ ናቸው፣ ነገር ግን በመጠን በጣም ትንሽ ናቸው። እናም ክንፍም የላቸው። እነዚህ ትናንሽ ክንፍ የሌላቸው የሚፈለፈሉት ኢንሴክቶች ኒምፍስ ይባላሉ፣ ወይም ኒምፍ አንዱ ኒምፍ ይባላል። እነዚህ ኒምፎች ብዙ ጊዜ ሞልት አድርገው እያደጉ መጨረሻ ላይ ክንፍም ሰርተው ወይም አብቅለው አዋቂውን ኢንሴክት ይሆናሉ። ለኢንኮምፕሊት ሜታሞርፎሲስ በጣም ጥሩ ምሳሌ አንበጣ ነው። አንበጣ ከእንቁላል ውስጥ ሲፈለፈል ወይም ሀች አድርጎ ሲወጣ ትንሽዬ አዋቂውን አንበጣ የሚመስል ትንሽዬ አንበጣ ወይም ሕፃን አንበጣ ነው፣ ወይንም ኒምፍ ነው። ይሄ ኒምፍ እየበላ ብዙ ጊዜ ያው ቅጠላቅጠል ነው የሚመገበው። ቅጠላቅጠል እየተመገበ በመጠን ይተልቃል። በመጠን በተለቀ ቁጥር ሞልት ማድረግ አለበት አይደለም? ምክንያቱም ልክ እንደ ልብስ እንዳልነው ባደግን ቁጥር ልብሳችን እንደሚጠበን እና አዲስ ልብስ፣ ትልቅ ልብስ እንደሚያስፈልገን እነዚህም ኢንሴክቶች አዲስ ኤክሶስኬሌተን፣ ሰፋ ያለ ኤክሶስኬሌተን መስራት ስላለባቸው ጠባቡን ኤክሶስኬሌተን ያወልቁና አዲስ ኤክሶስኬሌተን ይሰራሉ። ሞልቲንግ ይባላል። እና ሞልት ባደረገ ቁጥር ምን የሚባል ስቴጅ አለው? ኢንስታር ይባላል። ስለዚህ ከቺ ትንሿ ኒምፍ እስከ ሁለተኛው ኒምፍ መሀል አንድ ኢንስታር አለ እንላለን። አንድ ሞልት አለ ለማለት ነው። አንድ ኢንስታር ስቴጅ አልፈዋል ይባላል። ከዛ በኋላ ይሄኛው ኒምፍ ደግሞ ወደ ተለቅ ያለው ኒምፍ ሲያድግ እና ሞልት ሲያደርግ እዚህ ጋር ሌላ ኢንስታር አለ። ስለዚህ ሁለተኛ ኢንስታር እዚህ ጋር አለ። ከዛ ይሄኛው ኒምፍ ደግሞ በልቶ አድጎ ሞልት አድርጎ ወደዚህኛው ኒምፍ ሲቀየር ሶስተኛ ኢንስታር አለፈ። ከዛ ደግሞ ይሄኛው ኒምፍ በደንብ ተመግቦ ይሄ ትልቁን ኒምፍ ሲሆን ከእንደገና ሞልት አድርጓል። ስለዚህ አራተኛ ኢንስታር አለ። በመጨረሻም ይሄኛው ኒምፍ ክንፍ አብቅሎ እና አድጎ አዋቂውን አዳልት አንበጣ ወይም ግራስ ሆፐር በሚሆንበት ጊዜ አንድ ለመጨረሻ ጊዜ ሞልት ያደርጋል። ይሄም ስንተኛው ነው? 1 2 3 4 5ኛ ኢንስታር አልፎ አዋቂው ግራስሆፐር ይሆናል ማለት ነው። እነዚህ ግራስሆፐር ወይም አንበጣዎች ክንፍ ስላላቸው ከተወለዱበት ቦታ በረው ሄደው ሌላ ቦታ የጾታዊ መራቦ አድርገው እንቁላል ጥለው ይባዛሉ ማለት ነው። ለማጠቃለል በኮምፕሊት ሜታሞርፎሲስ ውስጥ ኢንሴክቱ ሙሉ በሙሉ ይቀየራል። በኢንኮምፕሊት ሜታሞርፎሲስ ውስጥ ደግሞ የሚፈለፈለው የመጀመሪያ ኢንሴክት ከአዋቂው ኢንሴክት ጋር በጣም ተመሳሳይ ነው፣ ነገር ግን በጣም ትንሽ ነው። ስለዚህ ማደግ ይኖርበታል።